የኖረና የተለመደውን የመንግስት መረጃ ፍሰት ስልት የለወጡት ላለፉት 7 ወራት የጠቅላይ ሚኒስትር ጽፈት ቤትን በኃላፊነት የመሩት አቶ ፍጹም አረጋ ዛሬ ኃላፊነታቸውን አስረክበዋል። ጠቅላይ ሚኒስትር ጽፈት ቤት የክቡር ጠቅላይ ሚኒስትሩ የጽፈት ቤት ኃላፊ ወይም በተለምዶ እንደምታውቁት የቺፍ ኦፍ ስታፍ በመሆን ሳገለግል ነበር። ከነገ ጀምሮ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሆኜ ወደ ኢትዮጵያ ኢንቨስትመንት ኮሚሽን ሄዳለሁ። ስለዚህ ሽግግሩንም ጭምር በጽፈት ቤቱ ውስጥ የተሻለ አደረጃጀት፣ የተሻለ ኮሚኒኬሽን የሚፈጠርበት ስርዓት እየተከለ መሆኑንም በዚህ አጋጣሚ ለእናንተ ለማብሰር እፈልጋለሁ። በማህበራዊ ትስስር ገጾች በዋናነት በፌስቡክ እና ትዊተር የመንግስትን የዕለት ተዕለት ክዋኔ፣ የጠቅላይ ሚኒስትሩንም እንቅስቃሴ ለህዝብ በፍጥነት በማድረስ የሚታወቁት አቶ ፍጹም ከነገ ጀምሮ ለበርካታ ዓመታት ወደ መሩት ኢንቨስትመንት ኮሚሽን ተመልሰው ለጠቅላይ ሚኒስትሩ በቀጥታ ተጠሪ የሆነውን ተቋም በኮሚሽነርነት ይመራሉ። የአቶ ፍጹም የጠቅላይ ሚኒስትር ጽፈት ቤት ኃላፊነት ስፍራንም አቶ ሽመልስ አብዲሳ ተረክበዋል። ጽፈት ቤቱ በአዲስ መልኩ እየተደራጀ ነው ያለው። በዛ ውስጥ የፕሬስ ሰክሬታሪ ትልቅ ኃላፊነት ወስዶ ከዚህ በፊት በመንግስት ኮሚኒኬሽን ጽፈት ቤት ሲሰራ የነበረውን ስራ እዚህ በማዕከል በማድረግ እለት ተእለት ከሚዲያዎች ጋር ጥሩ ግንኙነት በመፍጠር ባለፈው ክቡር ጠቅላይ ሚኒስትሩ በገቡት ቃል መሰረት ምንም የሚደበቅ ነገር የማይኖርበት ሁሉም ነገር በግልጽነት መረጃዎች፣ ተገቢ የሆኑ መረጃዎች በጊዜያቸው እየተሰጡ የሚሄዱበት አግባብ ይፈጠራል። በዚህ ላይም አዲስ ስራ ከእናንተ ጋር እንሰራለን ብለን እናምናለን። ለዚህም ደግሞ አዲስ አደረጃጀት ተመስርቷል። ብሌኔ ስዩም ፕሬስ ሴክሬታሪያችን ሆነው ከዛሬ ጀምሮ ይሰራሉ። ሌሎችም ከእሳቸው ጋር የሚሰሩ የስራ ኃላፊዎች ይኖራሉ። አደረጃጀቱንም ያው ግልጽ ይደረጋል። ስለዚህ በሚቀጥለው ጊዜያቶች ውስጥ አብረን በቅርበት እንደ አንድ ቤተሰብ ከሚዲያዎች ጋር አብረን እንሰራለን። በኦዲፒ 9ኛ ድርጅታዊ ጉባኤ የፓርቲው ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት አቶ ሽመልስ ዛሬ ኃላፊነቱን ተቀብለዋል። አቶ ሽመልስ ከ2002 ጀምሮ በኦሮሚያ ክልል የተለያዩ ኃላፊነቶች ያገለገሉ ሲሆን እስካለፈው የኦዲፒ ጉባኤ ድረስም የክልሉ ኮንስትራክሽን ቢሮ ኃላፊ ነበሩ። የግል ማህደራቸው እንደሚያሳየውም ከአዲስ አበባ ዩኒቨርሲቲ በሰብአዊ መብት ትምህርት ዘርፍ 2ኛ ዲግሪ፣ አዲስ አበባ ከሚገኘው ዩኒቨርሲቲ ኦፍ ሳውዝ አፍሪካም በፖለቲካ ፊሎሶፊ ሌላ 2ኛ ዲግሪ አላቸው። ዛሬ የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ኃላፊነትን የተረከቡት አቶ ሽመልስ በዛሬው ትውውቅ ፕሮግራም አቶ ፍጹምን ስለ ትጋትና ስራን ደርቦ የመስራት ስኬታቸው ምስጋናን አቅርበዋል። አቶ ፍጹም እስካሁን ስላደረጉት ከፍተኛ አስተዋጽኦ፣ በከፍተኛ ተነሳሽነት ስራው በጣም ከባድ ነው። በዛ ውስጥ ተደራራቢ ኃላፊነቶችን ክፍተት የታየባቸውንም ለመሸፈን ከፍተኛ ስራ ነው ሲሰሩ የቆዩት። ለዛ ትልቅ ምስጋናዬን አቀርባለሁ። በሚቀጥሉት ጊዜያቶች ውስጥም ያው የእሳቸውም ስራ ከኛ ጋር ስለሆነ አብረን ነው የምንሰራው። የእሳቸውን ልምድ በማጠናከር ያሉ ጥሩ ስራዎችን ሞር አጠናክረን ተጨማሪ ስራዎች እንደምንሰራ ባለሙሉ ተስፈኞች ነን። እሳቸውም ከኛ ጋር እስከ መጨረሻው ይቀጥላሉ። ለአዲሱ የመንግስት አወቃቀር አዲስ ተሿሚ፣ በፖለቲካው መድረክ ብዙም ያልታዩ፣ ለመንግስት ተቋማትም ፊታቸው አዲስ የሆኑ ወጣት ሴት የመንግስት ኮሚዩኒኬሽን ጉዳዮች ጽህፈት ቤትን የተካው የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ሆነው ተሹመዋል። የአዲሱ መዋቅር አዲስ መሪ ቢለኔ ስዩም የጽህፈት ቤቱ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ በመሆን ከዛሬ ጀምሮ ስራቸውን የሚያከናውን ይሆናል። በዛሬው የመጀመሪያው ትውውቃችን አብረን ለኢትዮጵያ ሕዝብ ወቅታዊ መረጃ በተገቢ ሁኔታ ለማቅረብ በምናደርገው ጉዞ አብሬያችሁ ከእናንተ ጋር ለመጓዝ የተሰማኝን ደስታ በመጀመሪያ መግለጽ እፈልጋለሁ በአክብሮት። አዲሷ የጠቅላይ ሚኒስትሩ ቃል አቀባይ ለ13 ዓመታት በተለያዩ መንግስታዊ ያልሆኑ ተቋማት ውስጥ በተለያዩ ኃላፊነቶች ላይ ሰርተዋል። ስለ ሴቶች ጥቅምና መብት አቅም መጎልበትም ጥረዋል። በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ሆነው እስከተሾሙበት እስከ ዛሬ ድረስም ሮያን ሶሉሽን የተባለ ሴቶችን ማብቃት ላይ ያተኮረ መንግስታዊ ያልሆነ ተቋም መስርተው ሲመሩ ነበር። በድርጅቱ ድረገጽ ላይ የሰፈረው የኋላ ታሪካቸውም ስለ ትምህርት ዝግጅታቸው እንዲህ ተጽፎበታል። በጾታና ሰላም ግንባታ የትምህርት ዘርፍ ከኮስታሪካ ዩኒቨርሲቲ 2ኛ ዲግሪ አላቸው። ሌላ 2ኛ ዲግሪን በሰላምና ጥናት የትምህርት ዘርፍ ከኦስትሪያው ኢንስብሩክ ዩኒቨርሲቲ ተቀብለዋል። የመጀመሪያ ድግሪያቸውም በዓለም አቀፍ ግንኙነት ከካናዳው ዩኒቨርሲቲ ኦፍ ብሪቲሽ ኮሎምቢያ የተገኘ ነው።